ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የዛሬ የሰኔ 19 2014 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ የዜና ወጃችን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የሚገኙ ንጹሐን የአማራ ተወላጆች ላይ የደረሱ የዘር ጨፍጨፋዎችን የሚያወግዙ የተቃውሞ እንቅስቃሴዎች ከወደ ባህርዳር ደሴና ወልዲያ መሰማታቸውን ነግራችኋለን በቶሌ የሚገኙ ከጨፍጨፋ የተረፉ አማራዎች ከዚህ አካባቢ አስወጡን እያሉ ነው ነዋሪዎቹ ከአሁን በኋላ በአካባቢው ተረጋግተን የምንኖርበት እድል የለንም ሲሉ ለሩሃ ተናግረዋል ሙሉ ዘገባውን ይዘናል የዛሬ ሁለት ዓመት ገደማ ህወት ባካሄደው ህገወጥ ምርጫ የተሳተፉ ሶስት የክልሉ ፓርቲዎች አሁን ላይ ህወትን ክደውታል ፓርቲዎቹ ህወት የትግራይን ህዝብ አይወክልም ብቻውን መደራደር የለበትም ብለዋል በዝርዝር እናየዋለን ተመልካቾቻችን እነዚህንና ሌሎች ዘገባዎችን ይዘናል አብራችሁን ቆዩ በምዕራብ ወለጋ ግንቢ ቶሌ ቀበሌ የሚገኙ አማራዎች ከአካባቢው አስወጡን ሲሉ ጥሪ አቀረቡ በኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖርባቸው መንደሮች በአካባቢው በስፋት የሚንቀሳቀሰው ሽብርተኛው የኦነግ ቡድን ሰኔ 11 2014 ዓ ም በፈጸመው ዘርተኮር ጅምላ ጭፍጨፋ በርካታ ቁጥር ያላቸው ንጹሐን በግፍ መገደላቸውንና መታፈናቸውን ነዋሪዎችን ዋቢ አድርገን መዘገባችን ይታወሳል ከጅምላ ጭፍጨፋው የተረፉ ሰዎች ስላሉበት አሁናዊ ሁኔታ ለማወቅ ሩሃ ወደ አካባቢው ደውላ ባደረገችው ማጣራት ደግሞ ነዋሪዎቹ ከፍተኛ ችግር ውስጥ መሆናቸውን ለማወቅ ተችሏል የቶሌ ቀበሌ አማራዎች ስላሉበት ሁኔታ ለሩሃ ቲቪ አስተያየታቸውን የሰጡት አቶ ሰይድ የተባሉ ነዋሪ አሁን መከላከያ እርምጃን ለመውሰር ነው በሚል መንደሮቹን ለቆ ወደ ጫካ ገብቷል ብለዋል አቶ ሰይድ አሁን ላይ በአጠገባቸው ምንም አይነት የመከላከያ ሰራዊት አባላት አለመቅረታቸውና ሁሉም ለውጊያ ወደ ጫካ መግባታቸው ሌላ ስጋት መሆኑን ያነሳሉ

በተያያዘም እስካሁን መንግስት ያደረሳቸው እርዳታ ከሶስት ኪሎ ጥሬ እንደማያልፍ የተናገሩት አቶ ሰይድ የለፉበትን የራሳቸውን እህል እንኳን መሰብሰብ እንዳልቻሉ ይናገራሉ ይሁን እንጂ ከቃጠሎ የተረፈችውን እህላቸውን ተካፍለው እየተቃመሱ ለዕለቱ ማደራቸውን ገልጸዋል በቀጣይ ድጋፍ የማይደረግ ከሆነ ግን የከፋ ችግር ውስጥ እንደሚወርቁም ተናግረዋል በጣም ችግር ነው ያሁን ትንሽ ያለው ከለለ ያው እየተዋዋሸ ነው አሁን መጠቀም የያዝ ነው እንጂ ያ ምንም በቻር የለም ቃር ቤት ያለው ተቃጥሯል ያው ቆርቆሮ አንዳንድ ቆርቆሮ ቤት ያሉት ናቸው እዛ ተድ ያለው ከለለ ያው ለለት እየበላ ነው ያልተቃጠለው ህል እየበላ ነው ለለ ይሰጣቸዋል ይባላሉ ይመጣሉ ይላሉ ያው አሁን ያየነው ነገር የለንም እችው ናት ያየናል ም አሁን እንግዲህ አዝመራም ያው ከብት በላው ተለቋል አሁን እንግዲህ ወደ ዱር አንሰማራም እኮ እዛ ወደ ጋዛ ቀለ ቀየና ያለ ነው ዱር አንሰማራም አሁን እኔ ራሴ ለምሳሌ ማሪያ በሪያ ራሴ ለዘር ብቻ አርባ ሽብር ነው ወጫ ያወጣሁት ለማሪያ በሪያ ብቻ ማለት ነው ገና ነጩ አልተጨምረም ገና አሁን እንደዚሁ እንደዚሁ ወጫ ውስጥ አሁን እርሻዊ እርሻዊ ይኑር አይኑር ሂደና ናይም አሁን ስለዚህ ማንኛውም ሰው እንደዛ ነው አራት ሄክታር አምስት ሄክታር ስድስት ሄክታር በቆሎ የዘራ ሁላ አቶ ሰይድ አሁን ካለው ግፍና ጨካኔ አኳያ ከአሁን በኋላ በዚህ ሁኔታ እዚህ የመቀጠል ፍላጎት የለንም ሲሉም ይገልጻሉ ስለሆነም መንግስት ከዚህ እንዲያስወጣን እንፈልጋለን ያ ካልሆነ ግን የበለጠ ችግር ውስጥ እንወድቃለን ብለዋል አሁን ስለዚህ ያው አንሱም ነበር መነሳት አይቻልም ይላሉ ጀመረ እኛ ብንወጣ ነው ምን ምንም አማራጭ ምንም አማራጭ አሁን ለምሳሌ እዚ አብረን ምን አንድ ላይ ምን ውሃ የምንጠጣጣው አንድ ገባ ምን ያየው ጋር አሁን ያው ተነጃጅፈን አይደለም አሁን ከመልሶ ከመልሶ አብሮ መኖሩ ትንሽ ይቀብዳል ቢረጋጋ እንኳን ማለት ነው የመኖር መብቱ ሰው ስለተማጠጠ አሁን በግሉ ያው ትንሽ ነገር ታገኘ ያው ሁሉም ተበታኝ ነው ይሄዳል በየትውልድ ሀገሩ ይበተናል ሁሉም ይሄድ ይፈ በየግሉ ያው ይወጣል ሁሉም ባለው እንጂ ያው ግን መንግስት ቢያነሳን ነበር የምንፈልገው መንግስት የማያነሳን ከሆነ ያው ሰው እኮ ስቃይ እኮ ያየ ሰው እዚህ ቦታ ላይ መኖር አይፈለግም እኮ በጣም ነው ከባድ ነው አስራ ሁለት ሬሳዎች ሳተካቅለው እነዛን እንደ ክሰል እኮ ነው አንድ ጉርጓድ ውስጥ የዶል ናቸው የአስራ አምስት ቀን ልጭ ሞተች አለች አርባ ቀን ልጭ ላ አለች ብዙ ነገሮች እኳሉ አዛውንቶ አይኑ የጠፋ ሰው ራሱ ተጀሏል እኮ ቤቡ የኦነግ ሸኔ ታጣቂ ቡድን በዚህ ጭፍጨፋ ከ ሺህ በላይ ታጣቂዎችን እንዳዘምተባቸው እንዲሁም ብሬንና ስናይፐርን የመሳሰሉ ከባድ መሳሪያዎችን ተጠቅሞ እንደፈጃቸው ከዚህ በፊት ያነጋገር ናቸው ከጥቃቱ የተረፉ የአካባቢው ነዋሪዎች ነግረውን ነበር ባለ በራሳቸው የውጭ ምንዛሬ የአፈር ማዳበሪያ እንዲያስገቡ ተፈቀደ ባለም አቀፍ የአፈር ማዳበሪያ ዋጋ ጭማሪ የተነሳ ለዘንድሮ ምርት ዓመት ከፍተኛ ወጪ ያወጣው የግብርና ሚኒስቴር ሰፋፊ እርሻ ያላቸው ባለ ሀብቶች በራሳቸው የውጭ ምንዛሬ የአፈር ማዳበሪያ እንዲያስገቡ ፈቅዷል እስካሁን ባለው አሰራር የአፈር ማዳበሪያን ለማስወጣት ፈቃድ ያለው ለሚኒስቴሩ ተጠሪ የሆነው የግብርና ሥራዎች ኮርፖሬሽን ሲሆን ሚኒስቴሩ አሁን በሰጠው ፈቃድ አቅሙ ያላቸው ባለ ሀብቶች የአፈር ማዳበሪያ ከራሳቸው አልፎ ለሌሎች ባለ ሀብቶችም ማምጣት ይችላሉ ብሏል የአገሪቱ የአፈር ማዳበሪያ ስርጭት ስርዓት በሁሉም ዘርፍ መንግስት ላይ የተንጠለጠለ መሆኑን የሚያስረዱት በሚኒስቴሩ የግብርና ግብአትና ግብይት ዳይሬክተር አቶ መንግስቱ ተስፋ በየግብርናና ገጠር ልማት ፖሊሲው የግል ዘርፉ የማዳበሪያ አቅርቦት ላይ እንዲሳተፍ የሚፈቅድ እንዳልሆነ ገልጸዋል ሚኒስቴሩ በዚህ ፖሊሲ ላይ ማሻሻያ በማድረግ የግሉ ዘርፍ እንዲሳተፍ ማድረጉን አስረድተው ፖሊሲው ወደ ጠቅላይ ሚኒስትር ጽፈት ቤት መላኩን ተናግረዋል እንደ ዳይሬክተሩ ገለጻ ፖሊሲ ባይፀርቅም የመንግስትን ጫና ለማቃለል ሲባል አስቀድሞ በሚኒስቴሩ ከፍተኛ ባለስልጣናት ውሳኔ ሰፊ እርሻ ያላቸው ባለሀብቶች ማዳበሪያ እንዲያስገቡ ተፈቅዷል የግሉ ዘርፍ አባላት በተለያየ የገቢ ማስገኛ ስራ ላይ ተሰማርተው እያሉ የአፈር ማዳበሪያ የሚጠይቁት ግን ከመንግስት ነው ያሉት አቶ መንግስቱ በራሳቸው የውጭ ምንዛሬ ለማስገባት አቅሙ ያላቸው ባለሀብቶች እንዳሉ አስረድተዋል በአለም አቀፍ ደረጃ በተከሰተ የአፈር ማዳበሪያ አቅርቦት እጥረት የተነሳ የማዳበሪያ ዋጋ ከፍተኛ ሁኔታ መጨመሩን የተናገሩት አቶ መንግስቱ ባለፈው ዓመት እስከ 1700 ብር ሲሸጥ የነበረው አንድ ኩንታል ማዳበሪያ ዘንድሮ ዋጋው 4500 ብር መድረሱን ገልጸዋል ይህ ጭማሪ አርሶ አደሮች ላይ ከፍተኛ ጫና ፈጥሯልን ብለዋል በዚህ ምክንያት መንግስት ባለፈው ሳምንት ባሳለፈው ውሳኔ የማዳበሪያ ግዢ የወጣው አጠቃላይ ወጪ 25 በመቶ ወይም 15 ቢሊዮን ብር ድጎማ አድርጓል ይህ ድጎማም አርሶ አደሩ ማዳበሪያ የሚገዛበትን ዋጋ በ1100 ብር እንደሚቀንሰው አሁን ግብይቱ እየተ ፈጸመ ያለውም በዚህ ዋጋ መሆኑን ዳይሬክተሩ ተናግረዋል ይህ የሚኒስቴሩ ውሳኔ የአፈር ማዳበሪያው መሰራጨት ጀምሮ ገበሬው ግዢ መፈጸም ከጀመረ በኋላ የተላለፈ በመሆኑ በአማካኝ በ4500 ብር አንድ ኩንታል ማዳበሪያ የገዙ አደሮች አሉ ውሳኔው የተላለፈው ቀድሞው የገዙ አርሶ አደሮችንም አካቶ መሆኑን የገለጹት አቶ መንግስቱ የዘር ወቅታቸው ቀድሞ የነበረና በውድ የገዙ አርሶ አደሮች ገንዘባቸው እንዲመለስ እናደርጋለን እንዴትና በምን መንገድ ይመለስ የሚለው እንደ ክልሉ ወቅታዊ ሁኔታ ይወሰናልን ብለዋል ድረስ እርሶ አደሮች የ5.6 ሚሊዮን ኩንታል የአፈር ማዳበሪያ ግዢ መፈጸማቸውም ታውቋል ባህር ዳርና ወልዲያ ዩኒቨርሲቲዎችን ጨምሮ በተለያዩ አካባቢዎች የቶሌውን ጭፍጨፋ የሚያወግዙ የተቃውሞ ሰልፎች ተካሂዱ ሰኔ 11 2014 በኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ የተፈጸመውን አማራ ተኩር ጅምላ ጭፍጨፋ አስመልክቶ የተለያዩ ህዝባዊ አመፆችና ተቃውሞዎች በተለያዩ ዩኒቨርሲቲዎችና ተቋማት መሰማታቸው ቀጥሏል በባህር ዳር ፈለገጊዮን ሆስፒታል ሰራተኞች የተጀመረው የዘርፍ እጅቱን የማውገዝ እንቅስቃሴ በደብረ ማርቆስ ሆስፒታል ሰራተኞች ሰራተኞች ና በማህበራዊ ሚዲያ ተቃውሞዎች ታግዞ ወደ ተለያዩ ዩኒቨርሲቲዎች ተቋማ ተሸጋግሯል በዚህም በዛሬ ዕለት በሰሜን ወሎ ዋና ከተማዋ ወልዲያ የሚገኘው የወልዲያ ዩኒቨርሲቲ ተማሪዎች ተቃውሞ እንቅስቃሴውን የተቀላቀሉ ሲሆን ተቃውሟቸውም በህይወት ያለነው ተራችን ስላልደረሰ ነው በቃን የአማራ የዘርፍ እጅት ይብቃ የሚሉ መፈክሮችን አሰምተዋል በተመሳሳይ በደሴ የሚገኘው ወሎ ዩኒቨርሲቲ ሰራተኞች የአማራ ህዝብ ላይ የደረሰ የሚገኘውን ዘር ተኩር ጭፍጨፋው ግዘዋል በካናዳ መንተንም ይህንን አማራ ተኮር የዘር ጭፍጨፋ የሚያወግዙ የተቃውሞ ድምጾች ተስተጋብተዋል የአማራ ክልል ርዕሰ መዲና በሆነችው ባህር ዳር የሚገኘው አንጋፋው የባህር ዳር ዩኒቨርሲቲም በተማሪዎቹ የተቃውሞ እንቅስቃሴ ታጅቦ ውሏል በትናንትና ዕለት ይህንን የንጽሐንን የጅምላ ጭፍጨፋ ለማውገዝ በወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች ላይ የመንግስት የጸጥታ አካላት ያልተገባ እርምጃ መውሰዳቸውን መዘገባችን ይታወሳል በዚህም አንዳንድ ተማሪዎች አካላዊ ጉዳት እንደደረሰባቸውና ሌሎች ደግሞ በጸጥታ ኃይሎች ከፍነው መወሰዳቸውን ሮሃ ቲቪ ከአካባቢው ምንጮች ሰምታለች ይህንን የተማሪዎቹን መደብደብና መታሰር ተከትሎ የተለያዩ አካላት በትናንትና ዕለት ቁጣቸውን የገለጹ ሲሆን የአብን አመራሩና የፓርላማ ተወካዩ ዶክተር ደሳለኝ ጫኔም አንዱ ነበሩ ዶክተር ደሳለኝ በወለጋ በአማራ ብሔር ተወላጆች ላይ የደረሰውን ጅምላ አልኪት ለመውገዝና ለወገኖቻቸው ድምፅ ለመሆን በወጡ የአዲስ አበባ ዩኒቨርሲቲ የአማራ ተማሪዎች ላይ የመንግስት የጸጥታ አካላት ያደረሱትን ድብደባና አካላዊ ጉዳት በጥብቅ አውግዛለሁ ብለዋል ተማሪዎቹ በሰላማዊ መንገድ በመንግስት ላይ ተቃውሞ የማሰማትና ሀሳባቸውን የመግለጽ መብታቸው አገራችን ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች የተካተቱና ጥበቃ ሊደረግላቸው የሚገቡ መብቶች ናቸው ሲሉም ነው ዶክተር ደሳሌን ጫኔ በይፋዊ የፌስቡክ ገጻቸው ያሰፈሩት በንጹሐን አርሶ አደሮች ላይ ፍጅት ሲፈጸም መከላከል ያልቻለ የመንግስት የጸጥታ ኃይል ተማሪዎችን ለመደብደብና ለማዋከብ መገኘቱ አሳዛኝም አሳፋሪ ነው ብለዋል በትግራይ በተካሄደው ህገወጥ ምርጫ የተሳተፉት ሶስት የክልሉ ፓርቲዎች ህወት የትግራይን ህዝብ አይወክልም አሉ ከፌዴራል መንግስቱ ጋር እንደሚደረግ በሚታሰበው ድርድር ህወት የትግራይ ህዝብ ወካይ ሆኖ በድርድሩ እንዳይቀርብ የትግራይ ተቋሚ ፓርቲዎች ጠይቀዋል ፓርቲዎቹ ይደረጋል ተብሎ በሚጠበቀው ድርድር ህወት የትግራይን ህዝብ እንደማይወክል አሳስበዋል ሳልሳዊ ወያኔ ነጻነት ትግራይና ባይቶና የተባሉት ፓርቲዎች ለዓለም አቀፍ ማህበረሰቡ በጻፉት ደብዳቤ ህወት በድርድሩ የትግራይን ህዝብ ሊወክል እንደማይችል እንደሚችል ግጭቱ በሰላም እንዲፈታ ዓለም አቀፉ ማህበረሰብ እያደረገ ያለው ጥረት የሚደነቅ ነው ያሉት ፓርቲዎቹ ቢሆንም ህዋት የትግራይ ህዝብ ብቸኛ ተወካይ እንዳልሆነ ሊታወቅ ይገባል ሲሉ አሳስበዋል ሶስቱም ፓርቲዎች በጻፉት ደብዳቤ ድርጅቱ በትግራይ ህዝብ ዘንድ ህጋዊ ውክልና እንደሌለው ገልጸዋል ድርድሩን በመልካም ጎን እንቀበላለን ቢሉም ህዋት የትግራይ ህዝብ ወካይ ሆኖ የቀረበበትን መንገድ ግን እንደማይቀበሉት ነው ፓርቲዎቹ ያስታወቁት ይካሄዳል ተብሎ በሚጠበቀው ድርድር ህዋት የትግራይን ህዝብ ጥቅም ራል ብለው እንደማያምኑም አስታውቋል ፓርቲዎቹ ፖለቲካዊ ልዩነቶችን በሰላማዊ መንገዶች ልባት ለመስጠት ባለመቻሉ ምክንያት በሽብርተኝነት የተፈረጀው ህወት ከፌዴራል መንግስቱ ጋር ጦርነት መግጠሙ የሚታወቅ ነው ህወት የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጪ ሌላ አላማ የለውም ሲል የወቀሰው የፌዴራል መንግስቱ ሰብአዊ እርዳታዎች እንዳይደርሱ በረራዎችን ከልክሏል ሲል ከሰሞኑ መክሰሱ የሚታወስ ነው የመቀሌ አውሮፕላን ማረፊያ በነዳጅ እጥረት ምክንያት አገልግሎት እንዳቆመ ያስታወቀው ህወት መንግስት በኦሮሚያ በጋምቤላ በቤንሻንጉል ጉሙዝ እና በሌሎች ቦታዎች የተደረጉ ግድያዎችን አጀንዳ ለማስቀየር ያደረገው ነው በሚል ከሱን ማስተባበሉም አይዘነገም ተመልካቾቻችን የሩሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም